ሰላም ሰላም የስምንተኛ ክፍል ውድ ተማሪዎች እንግዲህ ላይ ቱ ቢ ላይ citizenship education ትምህርት መጀመራችን ይታወቃል። እንዲሁም ደግሞ ለዚህ ቻናል ምናልባት አዲስ የሆናችሁ ሰብስክራይብ በማድረግ እንድትጀምሩ ይጠይቃለሁ። ያው ላይ ቱ ቢ የሚለውን ሰብስክራይብ ማድረጋችሁን እንዳትረሱ። ደግሞ ላይክ አድርጎ ሁሌ ሪሊዝ ቪዲዮ ሲደረግ እንዲደርስላችሁ ደግሞ ደውል የሚመስለው ምልክት በመንካት ሁሌ መልእክት እንዲደርስላችሁ እሱን ንኩት። ደግሞ ለሌሎች በተለይ ግሬድ 8 ለሆኑ ሼር ማድረጋችሁን እንዳትረሱ። ዛሬ ዩኒት 1 እናያለን። ዩኒት 1ችን ምንድነው? ቨርቹ ኢቲክስ የሚል ነው። ቨርቹ ኢቲክስ የሚል ነው ዩኒት 1 የሚለው። እንግዲህ ቨርቹ ኢቲክስን ነው በደንብ የምናየው። መምህር አያለው ነኝ። እንግዲህ ትኩረት በመስጠት ማስታወሻ በመያዝ እንድትከታተሉኝ፣ ቪዲዮውን ደግሞ ፓውዝ እያደረጋችሁ ማል ያሰላሰላችሁ እንድትከታተሉኝ ይጠይቃለሁ። ቀጥታ ወደ ትምህርቱ እንሄዳለን። ዩኒት 1 ቨርቹ ኢቲክስ። Okay, for first time we see the keyword in this unit. ስለዚህ በዚህ ዩኒት ውስጥ ያለውን ኪወርድ ማየት አለብን። ምን በዚህ ዩኒት ውስጥ አሉ የሚለው ማለት ነው። ስለዚህ ኪወርዶቹ ማን ናቸው? ምን ማለት ናቸው? እያንዳንዱን ነገር የሚለውን ደግሞ መመልከት ተገቢ ናቸው። ምን ማለት ነው የሚለው። ስለዚህ the first እዚህ ውስጥ የምናየው ዩኒት 1 ውስጥ ቨርቹ ኢቲክስ የሚለውን እናያለን። ቨርቹ ኢቲክስ ጥሩ ስነ ምግባር መገለጫዎች ማለት ነው፣ ወይም ጸጋዎች ማለት ነው፣ ፍሬዎች ማለት ነው። ቨርቹ ኢቲክስ ስንል የጥሩ ስነ ምግባር መገለጫዎች፣ ፍሬዎች፣ ጸጋዎች ማለታችን ነው ማለት ነው። ቨርቹ ኢቲክስ ስንል ማለት ቨርቹ ኢቲክስ offer an account of the right and the wrong based on what a virtue agent would do. ስለዚህ virtue ethics ስንል ምንድነው? offer an account of right and wrong based on what a virtuous agent would do. ስለዚህ በvirtue agent አማካኝነት ትክክለኛ ነገር የምናውቅበት ደግሞ ትክክለኛ ያልሆነ ነገር የምንለይበት፣ እያንዳንዱ ጥሩን ነገር ካውንት የምናደርግበት የምንቆጥርበት፣ እንዲሁ ሮንግ ነገሮችን ካውንት የምናደርግበት ስልት ነው ማለት ነው። በማን አማካኝነት? በቨርቹ ኤጀንት። ቨርቹ ኤጀንት ማን ናቸው? እኛ ነን ማለት ነው። ቨርቹ ኤጀንቶች እኛ ነን። የቨርቹ የጥሩ ስነ ምግባር መገለጫዎች፣ ፍሬዎች፣ ተወካዮች ማንን? እኛ ነን። ቨርቹ ኤጀንት የምንባለው ማለት ነው። ቨርቹ ኤጀንት ነን ማለት ነው እኛ። ስለዚህ ቨርቹ ኢቲክስ ምንድነው? an account right and the wrong based on what virtue agents would do ማለት ነው። ኢቲክስ ምንድነው? ቨርቹ እና ኢቲክስ ራሱ የተለያዩ ናቸው። ኢቲክስ ምንድነው? ኢቲክስ is the field of study which concern with what is a good or bad or right or wrong action ማለት ነው። ኢቲክስ የሚለው ምንድነው? ስለምንድነው የሚያጠና ፊልድ ነው። what is the good or bad የቱ ነው ጥሩ ነገር ወይም የቱ ነው መጥፎ ነገር፣ የቱ ነው ጥሩ ነው የምንለው ነገር፣ የቱ ነው መጥፎ የምንለው ነገር፣ ወይም የቱ ነው ትክክል የምንለው ነገር፣ የቱ ነው ትክክል ያልሆነ ስራ የምንለው፣ የቱ ነው ትክክል የሆነ ስራ ወይም የቱ ነው ትክክል ያልሆነ ስራ ነው፣ የቱ ነው ጥሩ ስራ ወይም የቱ ነው ጥሩ ያልሆነ ስራ ብሎ የሚያጠና ፊልድ ማን ብለን እንጠራለን? ኢቲክስ ብለን እንጠራለን። ምን እንላለን? ኢቲክስ እንላለን። ስነ ምግባር ማለት ነው። ስነ ምግባር ቨርቹ ኢቲክስ ስንል የጥሩ ስነ ምግባሮች ፍሬ ወይም መገለጫዎች ስንል ደግሞ በቨርቹ ኤጀንት አማካኝነት በእኛ አማካኝነት ጥሩ ነገርና መጥፎ ነገር የሚለይ እያንዳንዱ ካውንት የሚደረግበት ማለት ነው። ቨርቹ ኢቲክስ ማለት ነው። ኢቲክስ ግን what is the good or the bad, what is the right or wrong or what is moral or immoral ብለን የምንለይበት ኢቲክስ ነው ማለት ነው። The others honest is defined as the practice of not telling or accepting lie. honest ማለት ምንድነው? ታማኝነት ማለት ነው። honest means ታማኝነት ምን ማለት ነው?
defined as the practice of not telling lie ውሸትን ያለመናገር ማለት ነው or accepting lie ውሸትን ያለመናገር or ያለመቀበል ውሸት ማለት ነው lies means false talking ማለት ነው ስለዚህ ውሸትን ያለመቀበልና ያለመናገር ማለት ነው ታማኝነት ማለት ነው as well as being truthful ማለት ነው እውነተኛ መሆን ማለት ነው truthful እውነተኛ መሆን or accurate in the one's action በአንድ ስራ ታማኝ ትክክለኛ ሆነን መገኘት ማለት ነው honest means defined as the practice of not telling or accepting a lie as well as being true or accurate one action ማለት ነው courage ምንድነው is the attitude of comforting and dealing with what perceiving to be difficult or painful rather than withdrawing from the it ማለት ነው courage ማለት ጽናት ማለት ነው courage ማለት ምንድነው ጽናት ማለት ነው ጽናት ማለት attitude of comforting and dealing with what perceiving to be difficult የአስቸጋሪ ነገር የመቀበል ህመም ሊሆን ይችላል አስቸጋሪ ነገር ሊሆን ይችላል ያንን መቀበል ማለት ነው በጽናት ያን ውስጥ ምን መሆን ነው መጽናት ማለት ነው ችግር ሊሆን ይችላል አስቸጋሪ ነገር difficult ሊሆን ይችላል የሚያሳምም ነገር ሊሆን ይችላል ነገር ግን ያን ውስጥ ሆኖ ያው ነገር ውስጥ ሆኖ withdraw from it ከዛ ነገር መውጣት ማለት ነው በችግር ውስጥ ሆኖ ከችግር ውስጥ መውጣት ማለት ነው ያ ምን ብለን እንጠራለን courage ብለን እንጠራለን courage ምንድነው ጽናት ነው እንዳትረሱልኝ አደራችሁ that there is compassion means ርህራሄ ማለት ነው ርህራሄ compassion is the ability to understanding or feeling the ability to understand or feeling another person አያችሁ የሌሎችን ስሜት ምን ማድረግ ነው መረዳት ወይ እንዲሰማን ማድረግ የሌሎችን ስሜት ማለት ነው is going through from with the own frame or reference or the ability to put oneself another shoes ወይም ራሳችን በሌላ ጫማ ውስጥ አርግተን ማየት ማለት ነው የሆነ ሰው ለምሳሌ ሚስተር ኤክስ የምንለው ችግር ውስጥ ቢሆን ሚስተር ዋይ ደግሞ ይሄን ችግር ለማወቅ በሱ ቦታ ሆኖ ሲያይ ማለት ነው በሱ ቦታ ሆኖ ቆሞ ሲያይ ምን አይነት ችግር ውስጥ አለ ብሎ የሚራራለት ከሆነ ምን እንላለን compassion ብለን እንጠራለን ማለት ነው ስለዚህ the ability to understanding or feeling another person going through the from within the own frame or reference or the ability to put oneself another shoes ማለት ነው the other is generosity means ምንድነው ልግስና ማለት ነው compassion right generous ልግስና the moral disposition ነው to expend time ይሄ ሞራል ምንድነው disposition ነው to expend time ጊዜን መስጠት ሊሆን ይችላል effort ጉልበትን መስጠት ሊሆን ይችላል resourceን ሀብትን ግብአትን ሊሆን ይችላል ለሌላ ጥቅም ምንሰጥ ከሆነ ጊዜያችን ሀብትን ጉልበታችን ለሌላ ሰው ጥቅም የምንሰጥ የምናውል ትክክለኛ በሆነ መንገድ ምናውል ከሆነ ገንዘብ ሊሆን ይችላል ሰዓታችን ሊሆን ይችላል ጉልበታችን ሊሆን ይችላል ለሌላ ጥቅም ምናውል ከሆነ ምን እንላለን ለጋሽነት ወይም generosity ብለን እንጠራለን ማለት ነው ዳዘርስ fairness means impartial ማለት ነው fairly ማለት ነው ሚዛናዊነት ማለት ነው fairness just ማለት ነው ሚዛናዊነት is frequently defined as a method of evaluating people or situations that is free of bias አብዛኛ ጊዜ ዲፋይን የሚደረገው የሚተረጎመው fairness ምንድነው evaluating people ሰውን ምን ማለት ነው መገምገም ወይም ሁኔታዎችን መገምገም ከሚነጻ ሆኖ ከአድሎ ከቢያስ bias means favoritism ማለት ነው አይደል favoritism means ምን ማለት ነው favoritism አድሎ ማለት ነው favoritism means አድሎ ስለዚህ favorite ከዚህ ከፋቮሪት ወይ ከፋቮሪቲዝም ነፃ ሆነን አንድን ሁኔታ situation means ሁኔታን ወይም ሰውን ምንመዝን ከሆነ ኢቫሉዌት ምናደርግ ከሆነ ከምን ከአድሎ ነፃ ሆነን ምንመዝን ከሆነ ምን ብለን እንጠራለን ፌሪነስ ብለን እንጠራለን ማለት ነው ዳዘርስ self discipline ራስን መግዛት
self discipline means ምንድነው ራስን መግዛት ማለት ነው the ability to behave and work in the control manner የኛን ባህሪ የኛን ጸባይ መቆጣጠር ማለት ነው which include adherence to specific rule or standard ስለዚህ ለኛ ጸባይ ለኛ ባህሪ ምን ማለት ሩሎችን ህጎችና ቋሚ የሆነ ስታንዳርድ መመሪያዎችን ማውጣት ማለት ነው ለራሳችን ቋሚ የሆነ መመሪያና ህግ አውጥተን በዛ የምንንቀሳቀስ ከሆነ ምን ይባላል self discipline ራስን መግዛት ተብሎ ይጠራል ማለት ነው the other is prudency ምንድነው ጥንቁቅነት ማለት ነው a type of practical reason to ability to ማለት ነው the practical ability to ምን ማድረግ ነው ጥንቁቅ መሆን ማለት ነው prudency ስንል ማለት ነው ጥንቁቅነት the concept of virtue ethics key point ከሆነ the concept of virtue ethics ምንድነው የvirtue ethics ሐሳብ ወይ ጽንሰ ሐሳብ ኮንሰፕቱ ጽንሰ ሐሳቡ ወይ ሐሳቡ ምንድነው ethics and virtue ethics ደግሞ ምንድነው ethics አይተናል virtue ethics key point ላይ አይተናል okay what is ethics ethics ራሱ ምንድነው መጀመሪያ ethics ምን ብለናል አይደል ethics ምን ብለናል ethics ምንድነው ስነ ምግባር ብለናል አይደል ስነ ምግባር ethics ስነ ምግባር ስነ means ስለ ማለት ነው የሚያጠና ማለት ነው ስለ ምግባር የሚያጠና ዘርፍ ethics እንላለን ethics ስነ ምግባር ማለት ነው ethics means the study of what is good ethics የሚያጠና ምንድነው መጥፎ ነገር ምንድነው ጥሩ ነገር into person life በህይወታችን በምንፈልገው ነገር ውስጥ ጥሩ ነገር የቱ ነው መጥፎ ነገር የቱ ነው ብሎ የሚያጠና ማን ነው ethics ብለን እንጠራለን what is the right የቱ ነው ትክክለኛ የቱ ነው መጥፎ ነገር በህይወታችን በየዕለት ህይወታችን የቱ ነው ጥሩ ነገር የቱ ነው መጥፎ ነገር ብሎ ካውንት የሚያደርግ የሚያጠና ማን ነው አሁንም ethics ብለን እንጠራለን dealing with the moral or good and immoral bad aspect of human behavior ስለዚህ የሰው ባህሪ የቱ ነው ሞራል የሆነ ህብረተሰቡ የሚቀበል ሞራሊቲ ያለው የቱ ነው ኢሞራል የሆነ ሞራላዊ ያልሆነ ጸባይ ወይ የሰው ባህሪ የቱ ነው ብሎ በዚህ ዙሪያ የሚያጠና ማን ነው ethics ብለን እንጠራለን is a set of principle or general accepted guideline for what is and is not acceptable behavior የቱ ነው ተቀባይነት ያለው መመሪያ እንደ መመሪያነት የቱ ነው ተቀባይነት ያለለው ጸባይ ብሎ የሚያጠናውንም ethics ነው ይሄ ሁሉ የማን ዲፊኒሽን ነው የኤቲክስ ethics ምንድነው የሚያጠና what is the wrong or bad what is moral or immoral what is good or bad what is right or wrong ብሎ የሚያጠና ዘርፍ ethics ተብሎ ይጠራል ማለት ነው what is virtue ethics ምንድነው የጥሩ ስነ ምግባር መገለጫዎች ፍሬዎች ጸጋዎች ምንድናቸው virtue ethics branch of ethics ነው virtue ethics የማን ብራንች ነው የኤቲክስ ቅርንጫፍ ነው ይሄ ግንድ ቢሆን ይሄ ምንድነው ethics ነው ማለት ነው ethics እነዚህ ቅርንጫፎች ይኖራሉ እንግዲህ ዛፍ ላይ ማለት ነው እንደሚታቁ እነዚህ ቅርንጫፎች ይኖራሉ ስለዚህ ይሄ ማን ነው virtue ethics ማለት ስለዚህ የጥሩ ስነ ምግባር መገለጫዎች ፍሬዎች ለዚህ ነው ያለው ማለት ነው virtue ethics ነው ስለዚህ ይሄ ግንዱ ethics ነው ማለት ነው ስለዚህ virtue ethics የማን ብራንች ነው ይላል የኤቲክስ ብራንች ነው የስነ ምግባር ብራንች ነው ምክንያቱም ስነ ምግባር ግንዱ ከሆነ ethics virtue ethics ደግሞ ፍሬዎቹ ናቸው ማለት ነው develop primarily by Aristotle ይሄ ethics የሚለው ኮንሰፕት በማን ነው ጽንሰ ሐሳብ የመጣ አርስቶትል በሚባል ፈላስፋ ነው እንዳትረሱ አርስቶትል በሚባል ፈላስፋና በግሪክ ፈላስፋዎች ነው የመጣ ማለት ነው is concerned with the development of one character አያችሁ አንድን ጸባይ ከማሳደግ አንፃር ነው in order to prepare one for good citizenship in organized community አያችሁ virtue ethics ስንል አንድን ጸባይ ከማሳደግ አንፃር ነው አንድ ዜጋ ጥሩ ሆኖ
እንዲወጣ ከማድረግ አንፃር ነው ወይም ለጥሩነት ከማዘጋጀት አንፃር ነው ህብረተሰቡን በጥሩነት ከመገንባት ኦርጋናይዝድ ከማድረግ አንፃር ነው virtue ethics ስንል ማለት ነው virtue ethics ስንል development of behavior or character of citizenship ማለት ነው የአንድን የዜጎችን ጸባይ ባህሪ ማሳደግ ማለት ነው ማን virtue ethics ስንል ማለት ነው with the belief that community composed of people of good character would be a good community ስለዚህ ህብረተሰቡ ምንድነው የተያያዘ ነው አንድ ላይ የሆኑ ነው ስለዚህ ኢንዲቪጁዋል ዴቨሎፕ ካራክተሩ ዴቨሎፕ ሲሆን ህብረተሰቡ ጥሩ መሆን ይችላል ምክንያቱም ህብረተሰቡ የማስብስብ ነው የኢንዲቪጁዋል ስብስብ ስለሆነ ማለት ነው it is the pursuit of understanding and living moral life አያችሁ የህይወታችን ዘበ መረዳት ለመረዳት መሞከር ማለት ነው ፐርሲት መሞከር living moral life መኖር እንድንችል ማለት ነው ስለዚህ virtue are citizen disposition habt virtue ምን citizen disposition habt ምን virtue ethics መሆን ነው ማለት ነው okay moral virtue does not come naturally to us moral virtue ምንለው ማለት ነው moral virtue ምንለው በተፈጥሮ አይደለም የመጣ ወይም ሱፐር ኔቸር አይደለም የሰጠ ማለት ነው ሱፐር ኔቸር እንግዲህ መጽሐፉ ነው የሚለው ማለት ነው ሱፐር ኔቸር ወይም ፈጣሪ የምንለው ሳውን የሰጠ ይላል ወይም ኔቸር አይደለም ማለት ነው ይልቁን moral virtue are habits that we develop through practice በልምምድ የምናገኝ ነው ይላል ወይም practice ምንድነው exercising ማለት ነው exercising ማለት ነው ወይም imitation ማለት ነው imitation ማለት ነው ያው በልምድ ማለት ነው exercise ወይ imitation ማለት እንችላለን exercise ታውቃላችሁ exercise ስፖርት ትሰራላችሁ ስለዚህ በልምምድ ብታገኙ ነው just like አሁን አክሮባት ምናምን ለመስራት ተፈጥሮ አይደለችም ሰጠችው ስለዚህ ምንድነው ተለማምዳችሁ ነው ራሳችሁ ያገኛችሁ just like moral virtue የሚገኘው በፕራክቲስ እና በኢሚቴሽን ወይም በኤክሰርሳይዝ እንጂ በናቹራሊ አይደለም እንዳትሸወዱ በናቹራል ሚኒስትሪ ቢመጣ በናቹራል አይደለም ይልቁን በፕራክቲስ ኢሚቴሽን ወይም በኤክሰርሳይዝ ነው it is believed that virtue ethics provide an account what's right and wrong based on what value agents would do ስለዚህ ethics ምን ብለናል what's right or wrong ብሎ ያጠናል ብለናል virtue ethics ግን virtue ጥሩ ነገሮቹ ስንት ናቸው መጥፎ ነገሮቹ ስንት ናቸው ብሎ በማን አማካይነት ያውቃል በvirtue agent አማካይነት ማለት ነው በvirtue agent ማንን እኛ ነን people ማለት ነው virtue agent ማን ነው people ናቸው virtue person one whose character trait are all virtue or good and has no vice or bad ስለዚህ virtue person ከሆነ ጥሩ ዜጋ ከሆነ ማለት ነው ስለዚህ ምን አይነት ጸባይ ይኖራል virtue የሆነ ጸባይ ጥሩ የሆነ virtue means good ማለት ነው good የሆነ ማለት ነው ይልቁ ምን አይኖርም no vice ተቃራኒ የvirtue ተቃራኒ አይኖርም ወይም bad ማለት no vice ማለት ነው vice ማለት ነው ስለዚህ የዚህ ተቃራኒ ጥሩ ሆነ መጥፎ ያልሆነም ማለት ነው መጥፎ ሆነ ደግሞ ጥሩ አይሆንም ማለት ነው virtue ethics one developing oneself as a good person ስለዚህ እንዳትረሱ ይሄ በደንብ ማለት ነው virtue ethics ይላል ያቺው እዚህ ጋር virtue ethics one developing oneself ስለዚህ ራስን ማሳደግ ነው በምን ጥሩ ሰው እንድትሆኑ ማለት ጥሩ ዜጋ ለመሆን ራስን በጥሩነት ማሳደግ ማለት ነው virtue ethics ማለት ይሄ ነው okay what's different between virtue and vice ልዩነቱ ምንድነው different virtue and vice virtue means good ማለት ነው virtue ማለት ምንድነው ጥሩ ማለት virtue ራሱ ስንተረጉመው በአማርኛ ጥሩ ጸጋ ፍሬ ምናምን ነው ትርጉሙ virtue means good ማለት ነው ይህ ሞራል ማለት ነው ወይም ራይት ማለት ነው virtue ስንል vice ማለት የvirtue ተቃራኒ ማለት ነው not virtue ማለት ነው bad ማለት ነው wrong ማለት ነው immoral ማለት ነው ወይም evil ማለት ነው መጥፎ ማለት ነው ምን vice ማለት for example ለምሳሌ ጥሩ virtue የሚባለው honesty ታማኝነት ቅድም እንዳል compassion ርህራሄ courage ጽናት ሌላስ generous አይደል generous ማለት አንችልም እንችላለን እንጂ generous ሌላም አለ self discipline
እነዚህ ራሱ ምንድነው virtue ethics ናቸው ማለት ነው self discipline ራሱ virtue ethics ነው ማለት ነው የዚህ ኤግዛምፕል for example የቫይስ የባድ የሮንግ የኢሞራል corruption ሙስና dishonest ታማኝ ያለመሆን cowardness ፈሪነት selfishness ራስ ወዳድ injustice ኢፍትሃዊ መሆን ስለዚህ እነዚህ ምንድናቸው ቫይስ ናቸው ማለት ነው opposite of vice ነው virtue ማለት ነው opposite vice የመጥፎ ተቃራኒ ነው ይላል አይደል የመጥፎ ተቃራኒ ማለት ነው ጥሩ ማለት ነው opposite of virtue ይሄ ደግሞ የጥሩ ተቃራኒ ነው ማለት ነው ማን vice ማለት ነው good habit ነው ጥሩ ልምምድ ነው ምን ለማመደው good habit ነው እዚህ ጋር ያለ ማለት ነው good habit ነው ያለው ማለት ነው good habit ይሄ ደግሞ ምንድነው bad habit ስለዚህ virtue እና vice እንዳትረሱ virtue ማለት good vice ማለት መጥፎ ማለት ነው virtue ጥሩ vice መጥፎ ማለት ነው okay the quality and the principle of virtue ethics quality እና principle of virtue ethics የvirtue ethics ኳሊቲውና መመሪያዎቹን እናያለን ማለት ነው okay both civic and moral virtue is the path that lead to the greatest happiness for human ስለዚህ virtue ethics በሁለት ይከፈላል civic virtue እና moral virtue ተብሎ ማለት ነው ሁለቱም civic እና moral virtue ወዴት ይመራሉ ይላል leads to the greatest happiness for human ለሰው ልጅ ወደ ትልቅ ደስታ ይመራሉ ይላል ወደ ትልቅ ደስታ መምራት ይችላሉ ማንና ማን civic እና type of virtue ethics የvirtue ethics virtue ethics በሁለት ይከፈላል type of category of virtue ethics ማለት ነው ወይ divided virtue ethics አንደኛ civic virtue የምንለው ማለት ነው ሁለተኛስ moral virtue የምንለው ማለት ነው those virtue ethics can divided into category moral virtue and civic virtue ተብሎ ይከፈላል እንዳትረሱ virtue እና moral virtue ምንድነው what is the moral virtue ምንድነው moral virtue እዚህ ጋር የተሸፈነ moral virtue ማለት ነው moral virtue ነው ስለዚህ moral virtue refer to behavior that allow person to live reasonable in his or her community region or relate moral virtue ስንል ምን አይነት ነው refer to behavior ባህሪን ይገልጻል ሰውየው በምክንያታዊነት እንዲኖር በራሱ ማህበረሰብ ውስጥ በራሱ ክልል ውስጥ በራሱ ዓለም ውስጥ በምክንያታዊነት መኖርን ከፈቀደ moral virtue ብለን እንጠራለን ማለት ነው moral virtue are dispositions that allow a person to live accordance with the value as result citizen disposition conduct to the healthy function of our community ስለዚህ ጤነኛ የሆነ ስራ healthy function ስንል ጤነኛ የሆነ ስራ የሚሰራ ከሆነ በምክንያታዊነት በህብረተሰቡ ውስጥ የሚኖር ከሆነ በጤነኛ ስራ የሚኖር ከሆነ moral virtue ብለን እንጠራለን ማለት ነው example of moral virtue ኤግዛምፕሎችን example of moral virtue the first ምንድነው honest ነው example of moral virtue የመጀመሪያው ማን ነው honest ምንድነው ታማኝነት ሁለተኛ courage ምንድነው ብለናል ጽናት ማለት ነው compassion ምንድነው ሪራይ ብለናል generous ምን ብለናል ቀደም ኪወርዶች ላይ ያየን ነበር ጋሽነት fairness evaluate each person without bias ማለት ነው self discipline በስታንዳርድ በሩል ራስ መምራት ማለት ነው prudence ጥንቁቅነት courage ጽናት እንዳትረሱ prudence ምንድነው ጥንቁቅነት ማለት ነው caution care ማለት ነው prudence ስንል እነዚህ ምንድነው moral virtue እንላለን moral virtue እንግዲህ virtue በስንት ይከፈላል ብለናል እዚህ ጋር civic virtue እና moral virtue ተብሎ ይከፈላል ስለዚህ example moral virtue ደግሞ honest courage compassion generous fairness self discipline prudence ተብሎ ይከፈላሉ civic virtue ምንድነው civic virtue
ምንድነው civic virtue ስንል? civic virtue is reasoned devotion or commitment that the all citizen given state expected to discharge or fulfilling ስለዚህ አገሪቷን የሰጠችውን ኃላፊነት ህብረተሰቡ ወይም ሰዎቹ በዲቮሽን በኮሚትመንት ገባችሁ አይደል? ዲቮሽን means ኮሚትመንት ማለት ነው። ኮሚትመንት ማለት ነው ቁርጠኛ መሆን ማለት ነው። አቋም ያለ ጽኑ መሆን ማለት ነው። ያንን ኃላፊነት በትክክል የሚወጡ የሚፈጽሙ ከሆነ ሲቪክ ቨርቹ ብለን እንጠራለን ማለት ነው። የህብረተሰብ ኃላፊነት ማለት ነው ሲቪክ ቨርቹ ስንል። ለምሳሌ ፔይንግ ፌር ታክሲ ሚዛናዊ የሆነ ክፍያ፣ ትክክለኛ ክፍያ ያለመሸወድ መክፈል። ስቴይንግ ኢንፎርምድ ከመረጃ ጋር መቆየት፣ መረጃን መከታተል፣ ጋዜጣን በማንበብ፣ ቲቪን በማየት፣ ማልቲሚዲያን በመከታተል ሊሆን ይችላል። ፓርቲሲፔቲንግ ኢን ፐብሊክ ጎቨርንመንት ስለዚህ መንግስታዊ በሆነ ነገር ላይ ወይም ህዝባዊ በሆነ ነገር ላይ መሳተፍ። ለምሳሌ አክቲቭ ኮሚኒቲ ፓርቲሲፔሽን አለ፣ ቮቲንግ ኢሌክሽን አለ። እነዚህ ላይ ምን ማድረግ ነው? መሳተፍ። ስለዚህ ይሄ ምንድነው? ሲቪክ ቨርቹ ተብሎ ይጠራል ማለት ነው። ሲቪክ ቨርቹ ተብሎ ይጠራል። ስለዚህ የዛሬ ክላሳችን ይሄ ይመስላል። አዲስ የሆናችሁ ለዩቲዩብ ላይት ቲዩብ የሚለውን ሳብስክራይብ ማድረጋችሁን እንዳትረሱ አደራችሁ። ይህንን ቪዲዮ ካላገኛችሁ እቺን ሊንክ ተጠቀሙ። ላይት ቲዩብ 439 የሚለው ማለት ነው። 439 የሚለውን ተጠቀሙና ገብታችሁ ማግኘት ትችላላችሁ። ሰብስክራይብ አድርጉ፣ ሼር አድርጉ፣ አስተያየታችሁን ደግሞ አስቀምጡልኝ። መልካም ጊዜ እመኝላችኋለሁ። ይሁንላችሁ።